እስከ 5000 የሚደርሱ የፋኖ አባላት አጃቸው እንደሰጡ የሚገልጹ መረጃዎች የተላለፉ ነው። በነሱ በኩል ደግሞ እነታ አይደለም የሚልም ሐሳብም አለ። እኛ የትግራይ ፖለቲከኞች አሁንም ድረስ በአማራ ህዝብና መንግስት ላይ ጥላቻ አላቸው። ፋኖና በትነክ መካከል ትብብር እየጀመሩ ነው። ያብረው ለመስራት ጥረት ያደረጉ ነው። ስለዚህ ፋኖችን ተጠቅመው ያማራን ሰላምና መረጋጋት ችግር ውስጥ መክተት ጥረት ያደርጋሉ የሚል ነገር ይነሳል። ስለዚህ ቲፒኤልኤፍ በቀጥታ ከፋኖ ጋር ትብብር ያደርጋን ብዬ አላምን። ነገር ግን ከኔ ቁጥጥር ውጭ ናቸው በሚላቸው ኃይሎች ሽፋን አይጠቀምም ግን ማለት አይቻልም። ከሆነ ዳንግላ እስር ቤትን ፋኖች ሄደው ታሳሪዎችን ሲያስለቅቁ ወደ 18 የሚሆኑ የትግራይ ተወላጅ ጦር መኮንኖች እንደነበሩ ተነግሯል ማለት ነው። በእርግጥም እውነት ነው ዶክተር፣ ለህዋት በጣም ወዳጅ የነበረችው አሜሪካ ፊቷን ወደ ኤርትራ አዙራለች የሚል ሰሞኑን አንዳንድ ጭምጭምታዎችም ትግራይ ፖለቲካ ኃይሎች ተጽዕኖ የመፍጠር አቅማቸው እየደከመ እየቀነሰ መጥቷል። ትነግ እንደምታውቀው በተለያየ መልኩ አንስተነዋል። እኛም በታሪኩም ስታይ አወዛጋቢ የሆነ ድርጅት ነው። ከዚህ በኋላ በዚህ መልክ የሚቀጥሉ አይመስለኝም። ምክንያቱም አዲሱ ትውልድና የቆዩት አመራሮች የሚጣጣሙ አይነት አይመስለኝም። ትግራይ ክልል ውስጥ የለም። አሁንም ትነግ ካለና የሚቀጥል ከሆነ የትግራይ ህዝብ ከምን በላይ የተጎዳ ነው የሚሄደው። እስካሁንም ተጎድቷል። ሰላም ጤና ይስጥልን የተወዳጅ ተመልካቾቻችን፣ እንደምን ሰንብታችኋል? የእኛ መድረክ ፕሮግራማችን ጀምሯል። ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬ ቆይታችን አዳዲስ ጉዳዮችን፣ ወቅታዊ የሆኑ ሀሳቦችን እናነሳለን። እዚያ አጠገቤ ዶክተር ሲሳይ መንግስቴ የአዲስ አበባ ዩኒቨርሲቲ መምህር እና እንዲሁም የተለያዩ መጽሐፍቶችን በመጻፍ ይታወቃሉ። እንዲሁም ደግሞ የህግ ባለሙያም ናቸው። ከእሳቸው ጋር ወቅታዊ ጉዳዮችን እያነሳን አብረን ምንቆይ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን ቤተሰብ ያልሆናችሁ ደግሞ ላይክ እና ሰብስክራይብ በማድረግ ይህንን ሀሳብ ደግሞ ላልደረሳቸው እንድታደርሱ እየጋበዝን ከአፍታ ቆይታ በኋላ እንመለሳለን። የህግ አማካሪም ናቸው፣ እንዲሁም ጠበቃም ናቸው። በህግ ጉዳዮች ላይ ብዙ እውቀቶችን ብዙ ሀሳቦችን ማንሳት ይቻላል እና ከዛም አንጻር እኛም በውይይታችን ነፃ ሀሳብ ነው። በዛም ከህግ አኳያም እያነሳ የምንወያይባቸው ርዕሰ ጉዳዮችን ይዘንም ከዚህ በፊት መተናል። ከዚህ በኋላም እንቀጥላለን። እሳቸውንም ማግኘት የምትፈልጉ ሀሳባቸውን መጋራት ትችላላችሁ ለማለት ነው። እንግዲህ ዶክተር፣ በመግቢያ እንደተናገርኩት ምናልባት አዳዲስ ጉዳዮችን አዳዲስ መረጃዎችን ሰምተናል ከሰሞኑ እና ምናልባት ባለፈው ሳምንት ለፋኖ ሰባት ቀን ተጨማሪ ሰባት ቀን በአጠቃላይ 14 ቀን ተሰጥቶት ነበር። እነዚህ ቀናቶች አልቀዋል። ሰሞኑን የሚናፈሰው ወሬም ይሄም ስለነበር ነው እና ምናልባት ደግሞ ከሰሞኑን አንዳንድ ግርታ የሚፈጥሩ ሀሳቦች እየተነሱ ነው እና ከትግራይ ክልል መሳሪያ የጦር መሳሪያዎች ምናምን እንዲገባሉ መንግስትም የፌዴራሉ መንግስትም ያስኳቸዋሉ ብሎ መረጃ የሚያቀርብ አለ። አንዳንድ ሰዎች ደግሞ ኮላብሬት አድርገው አንድ ላይ ሆነው መስራት ጀምረዋል ቲዲኤፍ እና የፋኖ ኃይሎች የሚሉም አሉና እንደው ከሰላሙ ጥሪም በኋላ ያለው ሁኔታ ምን ሊመስል ይችላል? ከዚህ ከጦር መሳሪያው ጋር አብረው ከመስራትም አንጻር ጋር እንደው መንግስትስ እንዴት ያየዋል? አጠቃላይ ያለውን ሁኔታ ግልጽ ለማድረግ እንደው በዚህ ላይ ማብራሪያ ቢሰጡ ነው። እውነት ነው እንዳልከው ባለፉት 10 እና ከዛ በላይ ቀናት የአማራ ታጣቂዎች ወይም ከመንግስት ተቃራኒ ሆነው በመንግስታዊ የጸጥታ ኃይሎች ላይ ጥቃት እየፈጸሙ ወይም ውጊያ በቀጥታ እያደረጉ ያሉ ኃይሎች እጃቸውን በሰላማዊ መንገድ እንዲሰጡ በየደረጃው ላሉ ኮማንድ ፖስት ሪፖርት እንዲያደርጉ ቀነ ገደብ ተሰጥቷል። አንድ ጊዜ ብቻ ሳይሆን ለሁለት ጊዜ የተራዘመ ቀነ ገደብ ተቀምጧል። በሱም መሰረት አድርገው የገቡ ፋኖዎች አሉ የሚል ሪፖርቶች አሉ። በትክክል የቀረበ ቁጥሩ በትክክል የተገለጸ ባይሆንም ግን እዚህም እዛም ያው እስከ 5000 የሚደርሱ የፋኖ አባላት እጃቸው እንደሰጡ ወይም ወደ መንግስት እንደገቡ የሚገልጹ መረጃዎች እየተላለፉ ነው። ነገር ግን በከሌ የሚመራ ወይም በዚህ አካባቢ የነበረ ለምሳሌ በፋኖች አደረጃጀት ስታይ የሸዋ ፋኖ፣ የወሎ ፋኖ፣ የጎጃም፣ የጎንደር ፋኖ ተብለው በዛ መልክ ይታወቃሉ። በየአካባቢው ካሉትም ደግሞ የራሳቸው የሆነ መሪዎች አሏቸው። የጎጃም ፋኖ ለምሳሌ ወይም የአማራ ህዝባዊ ኃይል እነ ዘመነ ካሴ እንደሚያስተባብሩት ይገለጻል። በጎንደርም ስም ያላቸው ፋኖዎች አሉ። በወሎም በሸዋም ተመሳሳይ አይነት ባህሪ አለ። ለምሳሌ ምስራቅ አማራ ፋኖ በምሬ ወዳጆ እንደሚመራ ይገለጻል። ስለዚህ ከነዚህ ዋና ዋናዎቹ የትኛው እስካሁን ሪፖርት እንዳደረገ ወይ ገቢ እንዳደረገ ኃይሉን ይዘው
የተገለጸ ነገር የለም። እንደውም በተቃራኒው ባለፈው እንደተዋየ ነው እነሱ የብልጽግና ሰዎችን ወይም የመንግስት አስከባሪ አካላትን እጃቸውን ስቶ የሚል መልእክት ሁሉ እስከ ማስተላለፍ ተርሰዋል። ዞሮ ዞሮ ግን ቁጥራቸው ባይታወቅም እነማን መሆናቸው በስም ባይገለጽም የተወሰኑ ታጠቁ ኃይሎች እጃቸውን እንደሰጡ ወይም ሪፖርት እንዳደረጉ የሚያመለክቱ መረጃዎች አሉ። እንግዲህ እንደዛ ከሆነ ሰየው ነው የሚያስብለው። ያው በእነሱ በኩል ደግሞ እውነት አይደለም የሚልም ሀሳብም አለ ነው? አዎ ተቃራኒ መረጃዎችም ይቀርባሉ። እስካሁን የገባ የለም ውሸት ነው የመንግስት የፕሮፓጋንዳ ስራ ሊተከበት ይፈልገው ነው ብለው ያነሳሉ። ጭራሽ ግን ደግሞ አልገቡም ብሎ መደምደም ያስቸግራል። ለምን ይህን አጋጣሚ ተጠቅሞ ወደ ሰላማዊ መንገድ መምጣት የሚፈልግ እና ከተጠያቂነትም መዳን የሚፈልግ በተለያዩ ወንጀሎች የሚጠረጠር ወይም የሚፈልግ ሰው አይገባም ማለት አይቻልም። ዞሮ ዞሮ ከገቡና በዛ መልክ ችግሩ ከቀነሰ ሰይ በጣም ደስ የሚል ነገር ነው። ከሌላኛው ዜና በዚህ ሰሞን እንዳልከው ከተላለፉት ዜናዎች አንዱ ከመቀሌ የተነሳ ትጥቅ ወደ አማራ ክልል እንደገባ፣ ይሄም ደግሞ ዋናው ዓላማ የአማራ ክልልን ማበጣበጥ ወይም በአማራ ክልል ውስጥ ያለውን ሁከትና ብጥብጥ ማባባስ ዓላማ ያደረገ እንደሆነ የተገለጸበት ሁኔታ አለ። እንግዲህ በክልሉ ሚዲያም ጭምር የተገለጸ ይመስለኛል። በቀጥታ አልሰማሁም ከራሱ ከአማራ ክልል ሚዲያ፣ ግን በሌሎች ተጠቅሶ የክልሉ ባለስልጣናትም እንዲህ አይነት ነገር ሀሳብ እንዳላቸው የተገለጸበት ሁኔታ አለ። እንግዲህ ከመቀሌ ሊነሳ ይችላል፣ ከማይጨው ሊነሳ ይችላል፣ ወይም ከየትኛውም የትግራይ አካባቢ ሊነሳ ይችላል። ወደ አማራ ክልል ትጥቅ አይገባም ብሎ እንትን ማድረግ ማመን ይከብዳል። ለምን ብትል አንደኛ የትግራይ ፖለቲከኞች አሁንም ድረስ በአማራ ህዝብና መንግስት ላይ ጥላቻ አላቸው። በተለይ በአማራ ፖለቲከኞች ላይ ወይ በአማራ ክልል መንግስት ላይ ከፍ ያለ ጠንከር ያለ ጥላቻ እንዳላቸው ከቀደም ሲል ጦርነቱ እየተካሄደ በነበረበት ጊዜ ያው በአማራ ልሂቃን ላይ ሂሳብ እናወራርዳለን እስከ ማለት የደረሱበት ሁኔታ ነበር። ከዛም አልፈው ወደ ሰሜን ሸዋ በገቡበት ወቅት የወሎ ህዝብ ላይ የጎንደር የተወሰኑ የሰሜን ጎንደር እና የደቡብ ጎንደር የተወሰኑ ወረዳዎች ላይ ሰሜን ሸዋ እንደዚሁ የተወሰነ አካባቢ ተቆጣጥረው በነበረበት ጊዜ የፈጸሙት ግፍና በደል፣ ንብረት የማውደም ሂደት እና ሌሎችም ሁኔታዎች በእርግጥም ያው ቂም ቁርሾ እንዳላቸው፣ ያን ደግሞ ለመበቀል አጋጣሚ ሲፈቅድላቸው ጥረት እንደሚያደርጉ የሚያሳይ ነገር አለው። ስለዚህ አሁን ላይ በራሳቸው ኃይል አሰማርተው ይህን ሁከትና ብጥብጥ ማባባስ ባይችሉም፣ ነገር ግን ምናልባትም ከአማራ ክልል ታጣቂዎች ወይም በተለያየ መልኩ የሚተባበራቸው ካገኙ ወይም መሳሪያ የሚወስድላቸው የሚገዛቸው ካገኙ በተለያየ በትብብርም ሊሆን ይችላል ትጥቅ ወደ አማራ ክልል አስገብተው አማራ ክልል ራሱ በራሱ የአማራ ህዝብ እና የአማራ የፖለቲካ ኃይሎች ታጣቂዎች እርስ በርስ እንዲገዳደሉ እርስ በርስ እንዲጠቃቁ ለማድረግ ወደኋላ የሚል ሳቢ ይኖራቸዋል ብዬ አላም። ይሄ ማለት ግን ሁሉም የትግራይ ፖለቲከኞች ወይም ሁሉም የትግራይ ህዝብ እንዲህ አይነቱን ነገር ይፈልገዋል ማለት አይደለም። የቲፒኤልኤፍ ዋና ዋናዎቹ የቲፒኤልኤፍ ሰዎች ግን እና አክራሪ የትግራይ ፖለቲከኞች ይህን ይፈልጉታል። አማራ እንዲዳከም ይሻሉ። አማራ ሊዳከም የሚችለው ደግሞ እርስ በርሱ ብቻ ሳይሆን እነሱም አግዘው ችግሩ እንዲባባስ በማድረግ ረገድ ምንም ጥርጥር የለውም። ለዚህ ሁለት ምክንያት አላቸው። አንደኛው የወልቃይት ጠገዴ ራያ እና ጠለምት ጉዳይ አለ። ስለዚህ እነዚህን አካባቢዎች በቀላሉ ወደ ትግራይ ማካተት የሚችሉት የአማራ ፖለቲካ ሲዳከም ነው። የአማራ የፖለቲካ ኃይሎች እርስ በርስ ሲሻኮቱ ያን የመቆጣጠር እድል አይኖራቸውም። የትግራይ ኃይሎችም አካባቢውን እንቆጣጠር ቢሉ የመከላከል ወይም ያን የማስቆም አቅም ያነሳቸው የሚሄድበት ሁኔታ አለ። ሁለተኛው ቀደም ሲል የነበረው ቂምና ቁርሾ አለ። የአማራ ጨቋኝ አድርጎ የመውሰድ፣ አማራ ትምክተኛ እንደሆነ አድርጎ የመውሰድ፣ አማራ ራሱን የበላይ አድርጎ ይመለከታን ያያን የሚል ስሜትና ቅሬታ አለ። ስለዚህ ያን ለመስበር ፍላጎት አላቸው። ሞክረዋን ባለፉት 30 ዓመታት ከዚያም አልፎ 40 ዓመታት አማራን አንገት ለማስደፋት የአማራን ባህል፣ ታሪክ፣ ስነ ልቦና በተለያየ መልኩ ለማዳከም ጥረት ሲያደርጉ የነበረበት ሁኔታ አለ። ይህን ለማድረግ አሁንም እድሉን ካገኙ ወደኋላ አይሉም። ይሄ የምንጊዜም ፍላጎታቸው
የምን ጊዜ ማሳባቸው እንደሆነ በተለያየ መልኩ በጽሁፎቻቸውም በተግባርም ያየነው ያሳዩትም እንደሆነ መታወቅ አለበት። ይሄም ሆኖ ግን በአማራና በትግራይ ህዝቦች መካከል ሰላም እንዲመለስ መግባባት እንዲመጣ ትብብር እንዲኖር የሚፈልጉ ደግሞ የትግራይ ፖለቲከኞችም የትግራይ ህዝብ አለ። በአጠቃላይ አብዛኛው የትግራይ ህዝብ በእርግጠኝነት መናገር የሚቻለው በአማራና በትግራይ ህዝብ መካከል መልካም ግንኙነት እንዲፈጠር ይፈልጋሉ። ቀደም ሲል ታሪካዊ ባህላዊ ሃይማኖታዊ ህብረት ትስስርም አለ። ጋብቻው ሌሎችም ማህበራዊ ግንኙነቶች በጣም ጠንካሮች ነበሩ። ምጣኔ ሀብታዊ ግንኙነታችን ደግሞ በጣም የተሻለ እንደነበረ ማየት ይቻላል። የትግራይ ሰዎች በችግራቸው ጊዜ ወደ አማራ አካባቢ ጎራ ይላሉ። የተሻለ ምርት ወደሚያመርቱ የተሻለ የስራ እድል የሚያገኙባቸው ለምሳሌ ወደ ራያ አካባቢ፣ ወደ ወልቃይት ጠገዴ፣ ወደ ሌሎችም የጎንደር የወሎ አካባቢዎች የሚመጡበት ሁኔታ ነበረ። እዛ ቆይተው ሲፈልጉ እዛው ይኖራሉ፣ ተጋብተው ቤተሰቦቻቸውን አንጥተው፣ ካልፈለጉ ደግሞ ያገኙትን ሰርተው ያገኙትን ነገር ይዘው ወደ ቤተሰባቸው ወደ ትግራይ ተመልሰው እዛ ኑሯቸውን የሚያጠናክሩበት ሁኔታ እንደነበረ ይታወቃል። ይሄ የቅርብ ጊዜ ታሪክ ነው፣ የቆየ አይደለም። የተሻለ ምርትና ምርታማነት በተስፋፋ ቁጥር ለምሳሌ ራያ ላይ የተሻለ ምርት በተገኘ ቁጥር የራያ ምርት መቀሌ ላይ በቀላሉ ይገኛል። በሌሎች የትግራይ ከተሞች ላይ በቀላሉ የምታገኘው ቀደም ሲል እንደውም አስመራ ድረስ ሲሄድ እንደነበረ ይታወቃል። ስለዚህ ይሄ እንዲመለስ ይፈልጋሉ። እንዲህ አይነቱ ጤናማ ግንኙነት፣ እንዲህ አይነቱ ማህበራዊ፣ ባህላዊ፣ ሃይማኖታዊ እና ኢኮኖሚያዊ ግንኙነቱ እንዲጠናከር የሚሹ አሉ። ያን ለማድረግ የሚሞክሩም አሉ። ነገር ግን የሚበዙት እነዚህ ናቸው ወይ ብለህ ካሰብክ፣ በተለይ ንቁ ተሳታፊ የሆኑት ፖለቲከኞቹ፣ የተማሩት የምትላቸው በተለያየ መልኩ የተሻለ አክሰሱም አቅሙም እና ይህን ሀሳብ የማንሳት ይህን ሀሳብ ወደፊት የማራመድ ፍላጎቱ ያላቸው ሰዎች ቁጥር ውስን ነው። ደፍረውም ብዙ ለመግፋት የሚቸገሩ ይመስለኛል። ምክንያቱም አብዛኛው እዛ አካባቢ ያለው ይሄ ንቁ ተሳታፊ ነኝ የሚለው ፖለቲከኛ ነኝ የሚለው ማህበረሰብ አንቂ ነኝ የሚለው ምሁር ነኝ የሚለው እንዲህ የመሳሰለው የትግራይ ሰው ያው ነገሩን ሲያራግብና ሲያባበስ እንደነበረ ይታወቃል። በጦርነቱ እጁ ነበረበት። ከዛም አልፎ በሌሎቹ ችግሩን የማባባስ ሂደት ውስጥ ነበረ። ይሄ በትግራይ ብቻ ሳይሆን በአማራ ልሂቃንም በአንዱ በሌላው መልኩ የሚታይ ነገር አለ። ሰው በሁለቱ ልሂቃን መካከል በሚፈጠር ጥርጣሬ ወይም ስጋት ወይም ቁርሾ እና መጋጨት፣ የሀሳብ የሚሆን የአካል መጋጨት አብዛኛው አማራና የትግራይ ህዝብ እየተጎዳ ያለበት ሁኔታ አለ። ስለዚህ ይሄን ህዝቡ አውቆ በንቃት ህዝቡ ብቻ ሳይሆን የክልሉ አመራሮችም ጤናማ እሳቤ ያላቸው የክልሉ አመራሮች ይህን ተገንዝበው እውነትም ሆኖ ከሆነ ማስቆም መቻል አለባቸው። ለምሳሌ ከትግራይ የሚነሱ ትጥቅ ነገር ካለ ኮንትሮባንድ ሊሆን ይችላል። የትግራይ ክልል ጊዜያዊ አስተዳደር አውቆትም ላይሆን ይችላል፣ አውቆትም ሊሆን ይችላል። ምላሽ እስካሁን ምላሽም አልሰጡም ወይም ማስተባበያ አልሰጡም። ነገር ግን ማስተባበያ መስጠቱ አለመስጠቱ አይደለም። በእርግጥም እንዲህ አይነት ነገር ካለ ምላሽም መስጠት የነበረባቸው ይመስለኛል። ወይ እርምጃ ነው ስላለ እንዲህ አይነት ነገር ካለ እኛ ግን አላደረግነውም ሊሉ ይችላሉ። ወይም ያደረጉበት አጋጣሚ ካለ በአንዱ የበላው መልኩ እሱ መግለጽ የሚጠይቅ ይመስለኛል። የአማራ ክልል አመራሮችም ይህን ነገር በንቃት በጥንቃቄም ማየት ያለባቸው ይመስለኛል። እንዲሁ ዝም ብለው ዘሎ ለሚዲያ ከማውጣት በፊት ያላቸውን አጋጣሚ ግንኙነት ተጠቅመው እንዲህ አይነት ነገር አለ፣ ምንድን ነው እየሆነ ያለው፣ እናንተ ታውቁታላችሁ፣ ይህን ነገር አስቁሙ ማለት ይጠይቀን አንድ። ሁለተኛ እዛው አዋሳኝ አካባቢ ተገቢውን እርምጃ መውሰድ ነው ጥሩ የሚመስለኝ። መከላከያ አለ፣ ፌዴራል መከላከያ ኃይል አለ፣ ፌዴራል ፖሊስ አለ፣ የአማራ የራሱ የታጠቁ ኃይሎችም አሉት። ያን ያህል እንደ በፊቱ እንደ አማራ ልዩ ኃይል አይነት ወይም የተደራጀ እና ጠንካራ ባይኖርም ግን መደበኛ ፖሊሶች አሉ፣ ሚሊሻ አለ፣ አካባቢ ሚሊሻ። እነዚህ አካባቢ ሚሊሻዎች ድንበራቸውን አካባቢያቸውን መጠበቅ አለባቸው። የመደበኛ ፖሊሶችም ቢያንስ መስመር ላይ ያሉ የትራንስፖርት እንቅስቃሴዎችን የትራፊክ ሁኔታውን በቅርበትና በጥንቃቄ እየተከታተሉ እዛው ላይ ማስቀረት እንዳለባቸው ይታመናል። እንዳልከው ይህም ተያዘ የተባለው በዛው አካባቢ ባሉ የታጠቁ ኃይሎች እንደሆነ ነው የተነገረው። ስለዚህ በተለይ መከላከያና የፌዴራል ፖሊስ ግን ይህን ነገር ተገቢ ትኩረት ሰጥቶ ሊሰራበት እንደሚገባ
ማሳሰብ ግን ተገቢ ይመስለኛል። እንደው ፋኖስ ይሄንን እድል ወይም ደግሞ ይሄንን አጋጣሚ ምናልባት ከቲዲኤፍ ጋር ምናልባት አንድ ላይ ሊሆኑ የሚችልበት አጋጣሚ ኖሮ ዶክተር አይመስለኝም። እንግዲህ አንዱ ለምሳሌ አንዳንድ ሩመሮች የሚባሉት ወይም ወሬዎች የሚነሱት በፋኖና በትህነግ መካከል ትብብር እየጀመሩ ነው፣ ያብረው ለመስራት ጥረት እያደረጉ ነው። ስለዚህ ፋኖችን ተጠቅመው የአማራን ሰላምና መረጋጋት ችግር ውስጥ መክተት ጥረት ያደርጋሉ የሚል ነገር ይነሳል። ተጨበጠ መረጃና ማስረጃ እስካሁን ቀረበ ሲባል አልሰማሁም። እና የትኞቹ ፋኖች በዚህ ደረጃ ከትህነግ ጋር በትብብር ሊሰሩ ይችላሉ የሚለው የቀረበ ነገር አላገኘሁም። ሁለተኛው በእርግጥስ ወደዛ የሚያመራ ሁኔታ አለ ወይ የሚል ነገር ማንሳት በጣም ጠቃሚ ነው። እርግጥ አንዳንዴ ምንድን ነው የሚሆነው የጠላት የጠላት ወዳጀ ነው የሚባል አባባል አለ። ስለዚህ ምናልባት ፋኖች ከአማራ መንግስት ጋር ክልሉ ፌዴራል መንግስቱም ጋር ጦርነት ውስጥ ነው ያሉት። በዚህ ግጭትና ጦርነት ወቅት የሚያግዛቸው ካገኙ በጊዜያዊ በታክቲካል ትብብር የሚባል ወይም ግንኙነት ፈጥረው የሚያግዛቸውን አካል ሊጠቀሙ ይችላሉ የሚል ሀሳብ ሊነሳ ይችላል። ዝግ ነው ማለት አይቻልም፣ በጣም ያስቸግራል። ምክንያቱም በትግራይ እስካሁን ከመንግስት ጋር ያለው ግንኙነትም ያበላሻል፣ የፕሪቶሪያ ስምምነትም ሊበላሽ ይችላል። ያ ምንም ጥርጥር የለውም። አሁን ትህነግ ለራሱ ሲል እንዴት ብሎ ነው ከፋኖች ጋር ሊተባበር የሚችለው የሚለው አንዱ ያነሳው። ሲተባበር በማስረጃ ቢገኝና ቢጋለጥ የፕሪቶሪያው ሰላም ስምምነት አደጋ ላይ ይወድቃል። ወደ አሁኑ የፌዴራል መንግስት ሌላ እርምጃ የመውሰድ ኃላፊነት ሊኖረው ይችላል። እሱ ብቻ አይደለም፣ በዓለም አቀፉ ማህበረሰብም በአደራዳሪዎችም የሚደርስበት ውግዘት ቀላል አይሆንም። ምክንያቱም ሰላም ስምምነቱ ላይ ከዚህ በኋላ እውቀትና ብጥብጥ የሚፈጥሩ ነገሮች ላይ እንዳይሳተፍ፣ ወታደር ማሰልጠን እንደማይችል፣ ያሉትን ወታደሮች እንዲበትን የመሳሰሉት ናቸው። አሁንም አንዳንዶቹ ያልተገበራቸው ስላሉ እሱም በራሱ አንድ ጥያቄ የተነሳበት ነው። ስለዚህ ቲፒኤልኤፍ በቀጥታ ከፋኖ ጋር ትብብር ያደርጋን ብዬ አላምንም። ነገር ግን እኔ ከእኔ ቁጥጥር ውጭ ናቸው በሚላቸው ኃይሎች ግለሰቦች ሊሆን ይችላል፣ የተወሰኑ ቡድኖች ከእኔ ቁጥጥር ውጭ ናቸው አፈንግጠዋል ምናምን በሚል ሽፋን አይጠቀምም ግን ማለት አይቻልም። ፋኖች ለዛ ዝግጁ እስከሆኑ ድረስ ትህነግ ይህን አያደርግም የሚል እምነት የለኝም። ምክንያቱም ከዚህ በፊት ያለው ታሪክ ያን ያሳያል። ያገኘውን አጋጣሚ ተጠቅሞ የአማራን ማዳከም፣ ኢትዮጵያን ለመቆጣጠር የሚያደርገውን ጥረት ማጠናከር ስለሚችል ማለት ነው። ነገር ግን ከፋኖች አኳያ ለዛ እንደዛ ሊያደርጉ የሚያስችል አንደኛ የተደራጀ እና አንድ እዝ የላቸውም እየተባለ ነው አይደል? ስለዚህ ከየትኛው ኃይል ጋር ነው ትህነግ አብሮ ሊሰራ የሚችለው የሚለው አንድ ግምት ውስጥ ሊገባ ይችላል። በሆነ አካባቢ በሆነ ቦታ ላይ ያገኙት እነሱ ጋር ተገናኝቶ እነሱ ጋር ሆኖ ምን ያህል ተጽዕኖ ይፈጥራል የሚል ጥያቄ ሊነሳ ይችላል። ከዛ ውጭ ከዚህ በፊት በነበረው ሁኔታ እንደምናውቀው ፋኖች ከቲዲኤፍ ጋር ሲዋጉ ነው የነበሩት፣ ከትግራይ የታጠቀው ኃይሎች ጋር ፊት ለፊት ሲዋጉ እንደነበረ እናውቃለን። ያ እውነት ያ ደግሞ የመረረ ጥላቻ የመረረ ቂመኝነት ፈጥሯል። ፋኖችን በጣም ነው የሚጠሏቸው። በነገራችን ላይ ትግራይ ኃይሎች በቃ ምን ያህል በሚዲያ ስማቸውን ሲያጠፉ እንደነበረ ፋኖች ገዳዮች እንደሆኑ ዘራፊዎች እንደሆኑ ከባለፈው ጦርነት አንጻር ፋኖች ገዳዮች እንደሆኑ ዘራፊዎች እንደሆኑ ጨካኞች እንደሆኑ አድርገው ለማሳጣት ጥረት ሲያደርጉ እንደነበረ እናስታውሳለን። መንገድ ዘጉብን ብለው ወደ ትግራይ ምንም ነገር እንዳይመጣ መንገድ እኮ የዘጉት በዋናነት የፋኖች ናቸው የሚል ወቀሳ ክስ እንደነበረ እናስታውሳለን። ይህም ሆኖ ግን እንግዲህ እንዳልኩ የጠላት የጠላት ወዳጅ ነው አይነት ስሜት ይዘው ትህነጎችም የፌዴራሉ መንግስት እንዲዳከም ይፈልጋሉ። የአማራ ክልል መንግስት ጠንካራ እንዳይሆን ይፈልጋሉ። ስለዚህ ያን ለማስፈጸም ምናልባት ሊቀራረቡ የሚችሉበት እድል ካለ፣ ፋኖዎችም ከፌዴራል መንግስት ጋር እያካሄዱ ያሉ ጦርነት ከአማራ ክልል የታጠቁ ኃይሎች ጋር እያካሄዱት ያሉትን ጦርነት በአሸናፊነት ለመወጣት ወይም ለማዳከም የተወሰነ ቡድን የተወሰነ ግለሰብ የተወሰነ ኃይል የተወሰነ አካባቢ ያለ የታጠቀ
بودن من الوقت ግንኙነት ሊፈጠር የሚችልበት ድል ካለ አናቀይ ታወቀ ሰው አይችልም ማለት በፍጹም የሚታሰብ ነገር አይደለም ማለትም አይችልም በርግጥም ደግሞ ግንኙነቱ አለ የሚለውን ማስረጃ ይሄን የሚሉ ሰዎች ስካላቀረቡልን ድረስ ያን ማስረጃ እንዳለ ለመቀበል ያስቸግር ይሆናል ዞሮ ዞሮ ግን አብዛኛው ተቀራርበው አብረው ለመስራት ከመያስችላቸው ይልቅ በጥላቻ በቀም ሆነው እርስ በርስ ሲዋጉ የነበሩ አሁንም ቢሆን በተለያየ መልኩ ሲከሱ እንደነበረ የፋኖችም ያማራን ህዝብ ተነክ ሲበድል ሲያስቀይ ኑሯን ያለ ነው የሚከሰው አሁንም ድረስ በተለያየ ሚዲያዎች እድሉን ሲያገኙ ያን ነው የሚያጋልጡት ተነጎችም እንደዛው የትግራይ ፖለቲከኞችም ፋኖ ላይ ያላቸው ጥላቻና ስሜት በጣም ይከፋ ስለሆነ በየትኛው ሞራል በየትኛው ስሜት ነው እነዚህ ሁለት ወገኖች ተገናኝተው ተነጋግረው አብረው ሊሰሩ የሚችሉት የሚል ጥያቄ ልናነሳ እንችላለን። ምናልባት እንግዲህ አንዳንዶቹ ግምት በቅርቡ አስተዋውስ ከሆነ ዳንግላ እስር ቤትን ፋኖች ሄደው ታሳሪዎችን ሲያስለቅቁ ወደ 18 የሚሆኑ የትግራይ ተወላጅ የጦር መኮንኖች እንደነበሩ ተነግሯል። እነዚህ የትግራይ ተወላጅ የጦር መኮንኖች ከቤተሰቦቻቸው ጋር ወደውኑ በስልክ አገናኝተዋል ፋኖች ያን ስርቤት ያስፈቱ ፋኖች ማለት ነው። በርግጥም እነት ነው ዶክተር ይሄ ጉዳይ ብዙዎች ውሸት ነው ፕሮፓጋንዳ ሊሆን ይችላል ምናምን ይሉም አሉ። እንግዲህ እስካሁን ባሉት መረጃዎችና ማስረጃዎች እነት እንደሆነ የሚያሳዩ ነገሮች አሉት። ይሄ ጀነራሎች ምናምን የሚለው ውሸት ነው እንደተባለው። ከፍተኛው መኮንን ይመስለኛል ኮሎኔል ነው እዛ ከተፈቱት ውስጥ። ከዛ ሻለቃ ሻምበል አምሳለቃዎች እንደዚህ አይነት ነገር ያሉባቸው ናቸው። እነዚህ አንደኛ አላንገላቷቸው የትግራይ ተወላጆች በመሆናቸው ቅምና ጥላቻቸውን አላንጸባረቁም ፋኖች። ሁለተኛው ተንከባክበው ነው ይዘዋቸው ሄዱት። ሶስተኛ ለቤተሰቦቻቸው ወዳውኑ ስልክ አስደውለው ያገናኙበት ሁኔታ እንዳለ ያው በማህበራዊ ሚዲያው ላይ ሰምተናል። ድምጻቸውን የቤተሰብ ድምጽም ኢንተርቪው ተደርገው የታስረው የነበሩ መኮንኖችም ድምጽ እንዳውም ትግራይ የገቡት የተወሰኑ የገቡት እዛው ነው በሰላም መግባታቸውን ፋኖች እንክብካቤ እንዳደረጉላቸው መታወቂያ ግዛዊ መታወቂያ ሁሉ ሰርተው ሰጥተዋቸው በአንዳንዶቹ በአውሮፕላን ይሄዱበት አንዳንዶቹ በየብስ ትራንስፖርት ወደ ትግራይ እንደሄዱ የገለጹበት ሁኔታ አለ። ያን ያን ስታይ እንግዲህ ወደ እውነትነት የቀረበ መሆኑን ተመለከታለህ። እሱ በትክክል እውነት ከሆነና የተፈጸመው ነገር በተባለው ልክ ከሆነ ምናልባት የትግራይ ኃይሎች ያንጥላቻቸውና ቀማቸውን ሊቀንሱ ያሰግዱ የሚችሉበት ድል ይኖራል ተብሎ ይገመታል። ፋኖችም ከዚህ በፊት ሴራ ተሰርቶብን ነው እንጂ በትግራይና በአማራ ህዝብ መካከል እንዲህ አይነት ጠብና ቁርሾ ወይም ግጭት ሌላ ነገር ተፈጥሮ አያውቅም አሁንም ይሄን ነገር ነቅተናን አውቀናን የሚል አይነት መግለጫ የሚሰጡ ሰምቻለሁ። እንግዲህ እንዲህ አይነት ሁኔታዎች ምናልባት አቀራርባቸው ከሆነ አላውቅም ግን ያጭር ጊዜም ከመሆኑ ጋር ተያይዞ ወደዛ የሚያደርስ በተብብር ለመስራት የሚያስችል ግንኙነት አሁን ላይ ያደርሳሉ የሚለው ጥያቄ ግን አሁንም በጥያቄ መልክ ሊያዝ ይችላል። ምናልባት እንደው ዶክተር ዘው አብረን እንድናነሳው በተለይ ደግሞ ለህዋት በጣም ወዳጅ የነበረችው አሜሪካ ፊቷን ወደ ኤርትራ አዙራለች የሚል ሰሞኑን አንዳንድ ጭምጭምታዎችም እንዲሁም ደግሞ የአሜሪካ ልዑክም ኤርትራ ውስጥ ገብተው ከኤርትራ ጋር ያላትን ግንኙነት አሜሪካ በጣም ጨምራለች እና ምናልባት የአሜሪካ ፊት ማዞርም አንድ ላይ ለመሆን ተጨማሪ እንደ ተጨማሪ ምክንያትም ሊሆን ይችላል እና ምናልባት እሱን እንዴት ያዩታል? ከኤርትራ እንግዲህ በትግራይና ወይ በትግራይ ፖለቲካ ኃይሎች እና በኤርትራ መንግስትና የፖለቲካ ኃይሎች መካከል የነበረው ግንኙነት ባለፉት 25 ዓመታት የሆነ ነው ኦልሞስት ችግር ያለበት ነው። በዛ ምክንያት አሜሪካም ከባለፉት 3 ዓመታት በተካሄደው ጦርነት ከትግራይ ፖለቲከኞች ጎን ሆና ስትጮህ እንደነበረ ይታወቃል። በኤርትራ መንግስት ላይ በፌደራል መንግስት በኢትዮጵያ ፌደራል መንግስትም ላይ ጫና ለማሳደር ያደረገችው ጥረት እንደነበረ ይታወቃል። ሚዲያዎቻቸውም በተመሳሳይ አይነት ለትግራይ ፖለቲከኞች የማላት አይነት ሁኔታ ይታይ ነበር። የፌደራል መንግስቱና የኤርትራን መንግስት የማውገዝ የማጋለጥ አይነት ስራ ሲሰሩ ነበር። ይመስለኛል አሁን እንግዲህ ከሰላም ስምምነቱ በኋላ እና በአማራ ክልል እየተፈጠረ የመጣው ግጭትና ጦርነት ያጋለጠው ነገር ቢኖር
አሜሪካኖች ለትግራይ የነበራቸው ለትግራይ ፖለቲካ ኃይሎች የነበራቸው ከልክ ያለፈ ወዳጅነት ቅርበት እና ተነግል ለማዳን ያደረጉት ጥረት ትክክል እንዳልነበረ እየተገነዘቡ ይመጡ ይመስለኛል። ተለይ ከአማራ ህዝብ ጋር ከአማራ የፖለቲካ ኃይሎች ጋር የነበራቸው ግንኙነት ችግር የነበረበት እንደነበረ ኋላ ላይ በተወሰነ ሎቢስቶችም የአማራ ፖለቲከኞች በተለይ ዲያስፖራ ላይ ያሉት የአሜሪካ ፖለቲከኞችን ዲፕሎማቶችን ኮንግረስ ማኖችና የሴናተሮችን ጭምር እያገኙ የሰሩት ስራ አለ። በሱ መሰረት የተነክፋት ወይም የትግራይ ፖለቲካ ኃይሎች ችግር በኢትዮጵያ እየፈጠሩት ያለው ነገር እየተገነዘቡ የመጡ ይመስለኛል። በኤርትራ መንግስትም ላይ አላስፈላጊ ጫና እንዲፈጠር ሲያደርጉ እንደነበረ የተገነዘቡ ይመስለኛል። ስለዚህ አሜሪካ ዞሮ ዞሮ ዘላቂ ጥቅም እንጂ ዘላቂ ወዳጅ የላት። ሰው ተነግን አድነዋለች። ከዚህ በላይ ሌላ ምንም ተረዳው አይችልም። አሁንም በዲያስፖራ በኩል የነበረው የትግራይ ጩኸት ምናምን አሁን ቀንሷል። በተቃራኒው የአማራ እንቅስቃሴ የአማራ ጩኸት ከፍ ብሎ እየተሰማ ነው ያለው። የአማራ ጩኸት ደግሞ ከፍ እንዲል የሚያደርገው አንዱ ትልቅ ህዝብ ነው፣ ትልቅ ክልል ነው። በኢትዮጵያ ሀገር መንግስት ግንባታ ሂደት ውስጥ ወሳኝ ሚና የተጫወተ ህዝብና የፖለቲካ ኃይል ነው። በዲያስፖራም አንጻር ስታይ በቁጥርም በተማራ የሰው ኃይልም በሀብት በማከማቸትም ትልቅ አቅም ያለው ነው። ስለዚህ በሱ ልክ ከሰራ አግሬሲቭ ሆኖ ከሰራ የትግራይን የፖለቲካ ኃይሎች ሻጥር እና ክፋት ማጋለጥ ይችላል። የመደመጥ የመሰማት እድል እንዳለው መገመት ይቻላል። በአውሮፓ በአሜሪካ አሁን እየተሰራ ያለው ስራ እሱ ይመስለኛል። ስለዚህ ከዛ አንጻር የትግራይ ፖለቲካ ኃይሎች ተጽዕኖ የመፍጠር አቅማቸው እየደከመ እየቀነሰ መጥቷል። ከዚሁ ጋር ተያይዞ ከኤርትራ ጋር ያላቸው ግንኙነትም ያው የሻከረ ነው። አሁንም ምንም የተለሳለሰ ነገር የለም። ሰው አሜሪካ ወደ ኤርትራ ሄዳ ከሆነ ወይ ልዑካን ቡድን ልካም ከሆነ ከኤርትራ ጋር ያላትን ግንኙነት ለማሻሻል እና በቀይ ባህር በኩል ያላትን ጥቅም ለማስከበር የሚያስችል ካልሆነ በስተቀር ከዚህ አሁን በዚህ ምክንያት የትግራይና የአማራ ፋኖች ግንኙነት ላይ ቀጥተኛ የሆነ ተጽዕኖም ወይም እንትን ግንኙነት ያለው አይመስለኝም። መልካም ዶክተር፣ እንደው አያይዘን በተለይ ደግሞ የህወሓት ወይም ደግሞ ቲፒኤልኤፍ እርሶም የሚገልጹት አንድ አባባል አለና ይሁንና አሁን ከሰሞኑን በፌስቡክ ገጻቸው ላይ በተለይ ደግሞ የቁጥጥር ኮሚቴው መግለጫ አውጥቶ ነበርና ፌስቡክ ገጹ ላይ ህወሓት እንደ ፓርቲ ህልውናው እየወደቀ እንዳለና ሊጠፋ እንዳለ በመሀላቸው ደግሞ የተለያዩ ግርግሮችን የተለያዩ አለመግባባቶችን እያየን ነው እና ምናልባት ይሄ ጉዳይ እውነት ነው ወይ? ወዴትስ ሊሄድ ይችላል? እንደው ታሪካዊ እዚህ ደረጃስ ሊደርስ የቻለው በምንድን ነው የሚለውን እሱም ብናነሳ። ትነግ እንደምታውቀው በተለያየ መልኩ አንስተነዋል። እኛም በታሪኩም ስታይ አወዛጋቢ የሆነ ድርጅት ነው። የመጀመሪያው ነገር በትግራይ ውስጥ ከሱ ውጭ ሌላ የፖለቲካ ኃይል ሌላ የፖለቲካ ቡድን እንዲኖር አይፈልግም። ስለዚህ በዙሪያ ያሉትን አካላት በኃይል ማስወገድ ጭምር በተግባር የሚታወቅ ነው። ለምሳሌ በተመሰረተ ማግስት የግግሀት የሚባል የትግራይ ነፃነት ድርጅት ከነሱ ቀድሞ የተመሰረተና ወደ ትግራይ በረሃዎች የገባ ነበር። ሰው ያን ቡድን የሚታወቁ በጣም የተማሩ የተሻሉ መሪዎች የነበሩት ነው። ሰው እነሱ ዝም ብሎ የሚያቸው ከሆነ የትግራይ ህዝብ ወደዛ የማድላት እድል ስለሚኖረው እነዛ እንደራደርና አንድ ሆነ እንስራ፣ ዞሮ ዞሮ አላማችን አንድ ነው፣ ትግራይ ነፃ ማውጣት ነው፣ በሂደትም የትግራይ መንግስት መመስረት ነው። ስለዚህ እናንተም አላማ ይሄ ነው፣ እኛም ያው ነው እና ለምን የብቻ እንታገላለን የሚል የማግባባት ስራ ከሰሩ በኋላ እሺ ብለው ፈቃደኛ ሆነው ለድርድር ሲመጡ ሰራዊታቸውን ከቦ ያጠቃበት ሁኔታ፣ መሪዎቹን የገደለበት፣ ያሰረበት፣ ያፈነበት ሁኔታ እንደነበረ በራሱ ሰዎች ተጽፏል። ከመነሻው ማለት ነው። ከመነሻው ገና ይሄ ሌላ ሰው ያለው ሳይሆን የራሱ እዛው ታጋዮች የራሱ ይሄን በዛ የተሳተፉ የትነግ አመራሮች የገለጹት ነው። የአረጋዊ በርሄ ጽፎታል። ብስራት አማረ የሚባል ፍኖተ ገድል የሚል መጽሐፍ ላይ ጽፎት ታገኘዋለህ። ሌሎችም የሚሞካክሩ የጻፉ ሰዎች ይህን ሳይጠቅሱ አልፉ። ሁለተኛው ኢዲህ የሚባል ድርጅት ነው፣ የኢትዮጵያ ዴሞክራሲያዊ ህብረት የሚባለው በልዑል ራስ መንገሻ ስዩም የሚመራ የነበረ የተመሰረተና የሚመራ የነበረ
የፖለቲካ ቡድን ነው። ስሙ የኢትዮጵያ ዲሞክራሲያዊ ህብረት ይባል እንጂ በዋነኛነት ከመሪዎቹ ጀምሮ ሰራዊቱ የትግራይ ተወላጆች ነበሩ። የተወሰነ የጎንደር አካባቢ ተሳትፎበት ነበር፣ ግን በዋነኛነት የትግራይ ተወላጆች እንደነበሩ ይታወቃል። ስለዚህ ኢዴህ ትግራይ ውስጥ የሚንቀሳቀስ ከሆነ የትነግ ህልውና ችግር ውስጥ ይገባል። ሶ ቪዚቢሊቲው እየደከመ ይሄዳል። ማለት መታየት ተከታይ የማብዛት እድሉ እየቀነሰ ስለሚሄድ ከኢዴህ ጋርም ጦርነት ገጥሞ ኢዴህን ከትግራይ ያስወጣበት ሁኔታ ነበር። ከዛም በኋላ ኢህአፓንም ማንሳት እንችላለን። ከኢህአፓ ዋነኛ የመጀመሪያ ቤዞች ወይም የትግል መሰረቶች ተብለው ከሚታወቁ መካከል አሲምባ አንዱ ነው። ቀጥሎ ጠለምት አለ፣ በለሳ እንዲህ እያለ የሚሄድ ነው። በተወሰነ ራያ አካባቢም የመሸጋገሪያ እንትን ነበራቸው። ሰው አሲምባ ግን ከኤርትራ ጋር ከሻቢያ ጋርም ለመገናኘት ድል ይፈጥርለት ስለነበረ ከተማ ላይ የተነቁበት የታወቁበትን የተጋለጡትን ወጣቶች ወደ አሲምባ ይወስድ ነበር። የትጥቅ ትግሉንም ለማጠናከር መሪዎቹ ሳይቀሩ ብርሃኑ መስቀል ረዳ እና ሌሎችም ወደ አሲምባ ሄደው የማደራጀት የማስተባበር ስራ ይሰሩ ነበረ። ያንንም አልወደደውም ትህነግ። ከያፓ ጋር ተግባብቶ መስራት አልፈለገም። ትህነግ ያው እንደምታውቀው ብሔር ተኮር ነው። ስለዚህ ሁሉም የትግል አቅጣጫውና ማጠንጠኛው ብሔራዊ ጭቆና አለ የሚል ነው። ብሔራዊ ጭቆናው ደግሞ አማራ ጭቋኝ፣ ትግራይ ህዝብ ተጨቋኝ አይነት አድርጎ የሳለው ማኒፌስቶም ላይ ይህን ገልጾታል። ስለዚህ ኢህአፓ ደግሞ ህብረ ብሔራዊ ድርጅት ነው፣ መደባዊ ጭቆና እንጂ ብሔራዊ ጭቆና የለም የሚል አቋም የነበረው ነው። ብሔር ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩ የራሳቸውን እድል በራሳቸው መወሰን ይችላሉ። ከዛ አልፎ ግን ብሔራዊ ጭቆና አለ ማለት ያስቸግራል። እንደገና እያንዳንዱ ብሔረሰብን ተገንጥሎ ሀገር እንዲሆን አልፈቅድም የሚል አቋም ነበረው። የትግራይ ኃይሎች ደግሞ መገንጠልን ዋና ዓላማቸው አድርገው የትግራይ ሪፐብሊክን መስረት ዋና ዓላማቸው አድርገው የተነሱ ነበሩ። በዚህ ምክንያት የርዕዮተ ዓለምም የዓላማም ልዩነት ስለተከሰተ በዛ ላይ ደግሞ ኢህአፓ በትግራይ ውስጥ እንዲኖር አይፈልግም። አብዛኛዎቹ የኢህአፓ አመራሮች ደግሞ በሚገርም ሁኔታ የትግራይ ተወላጆች ነበሩ። ዋና ዋናዎቹ ብርሃነ መስቀልን ልትወስድ ትችላለህ፣ ዶክተር ተስፋዬ ደበሳይ፣ ጸጋዬ ደብተራዊ የተባሉ የሚጠሩ በርካቶቹ ዋና ዋና ወሳኝ ሚና የነበራቸው በኢህአፓ ውስጥ የበላይነት የነበራቸው አመራሮች የትግራይ ተወላጆች ነበሩ። ስለዚህ በዚህ ምክንያት ይሄ ኮንፍሊክት ኦፍ ኢንተረስት የሚባለው የጥቅም ግጭት በግልጽ የተስተዋለበት ሁኔታ ስለነበረ ወደ ጦርነት ገቡ። ኢህአፓን ከአሲምባም ከሌሎች የትግራይ አካባቢዎችም ጠራርጎ ያስወጣበት ሁኔታ ነበረ። እንግዲህ ይህን ስታይ ትህነግ የትግራይን እና አካባቢውን ብቻውን መቆጣጠር ይፈልጋል። እሱ ብቻ ግን አይደለም ችግሩ፣ በውስጡም እንደዛው የሆነ አካባቢያዊ ሁኔታዎችን ይፈጠራሉ። በ68-69 ህንፍሽፍሽ የሚሉት ችግር ገጥሟቸው ነበረ። የአውራጃዊነት የሚባለው አሻ የሚባል አጽሮተ ቃል አለ። ይሄ ማለት ምንድን ነው? አድዋ፣ አክሱም፣ ሽሬ የሚል ወይም አክሱም፣ ሽሬ፣ አድዋ የሚል አሻ። ለምንድነው የሆነው? በህወሓት ውስጥ ወይም በትህነግ ውስጥ የነበረው አመራር በዋነኛነት በእነዚህ አካባቢ ተወላጆች የተያዘ ነበረ። የአጋሜ የሚባለው የአድግራት ተሳትፎ ዝቅተኛ ነበረ። እርግጥ ስዩም መስፍን ነበረበት። ማዕከላዊ የሚባለው የትግራይ አካባቢ፣ የደቡብ ትግራይ የሚሉት አካባቢ በአመራርነት የለም። በታጋይነት አሉ፣ ግን አመራር ላይ ብዙም አልነበሩም። በዚህ ምክንያት ቅሬታዎች ነበሩ። በዚህ ምክንያትም ግጭቶች እና በርካቶች አስረዋቸዋን ታፍነዋን፣ በርካቶች ደግሞ ትግሉን ትተው እስከመሄድ የደረሱበት ሁኔታ ነበረ። ከዛ በኋላ እሱ እንደምንም ብለው አለባብሰውም እንደምንም ችግሩን ለመፍታት ጥረት አድርገው ቀጠሉ። ከዛ በኋላ ደግሞ 1977 እንደዚሁ በፖለቲካ ርዕዮተ ዓለም መለያየት ምክንያት ለሁለት ተከፈሉ። ከሞላ ጎደል ለሁለት የመከፈል አይነት ባህሪ ነው የነበረው። ግን አብዛኛው ሰው በመለስ ዜናዊ እና በእሱ ዙሪያ ስለተሰባሰበ ድሉን ስላገኙ የተወሰኑትን አባረው ከኃላፊነት አንስተው አረጋዊ በርሄን፣ ግዳይ ዘርአጽዮን እና የእነሱ ተከታዮች ችግር ያለባችሁ ብለው እነሱን አስወግደው መለስ ዜናዊ ሙሉ በሙሉ ድርጅቱን የተቆጣጠሩበት ሁኔታ ነበረ። ይሄም በራሱ ትልቅ አደጋ ነበር ለትህነግ። በጣም ከፍተኛ ደግሞ ችግር ከስቶ የነበረው የ1993 የተሃድሶ እንቅስቃሴ ነበረ።
ይሄ ታድሶ እንቅስቃሴ ከኢትዮ ኤርትራ ጦርነት ማግስት የተካሄደ ስለነበረ ጦርነቱ ራሱ የፈጠረው አንድ ግጭት ነበረ። በጦርነቱ ሂደት የተለያየ ፍላጎቶች ታይተዋል እና ጦርነቱን በመምራት ረገድ ልዩነቶች ተፈጥረው ነበረ። ለምሳሌ እነ ስዬ አብርሃን፣ ገብሩ አስራት እና የነሱ ተከታዮች እነ ቢተው በላይ ሌሎችም በዛ ሂደት ውስጥ ጉልህ ሚና ነበራቸው። ነገር ግን ሻቢያ እንዲደመሰስ ይፈልጉ ነበር። ደግሞ በዚህ አጋጣሚ ይሄን አጋጣሚ ተጠቅመን ሻቢያ ይደመሰስ የኤርትራ መንግስት ይወገድና አሁን ያለው በኢሳያስ አፈወርቅ የሚመራው ወረራውን ያካሄደው መንግስት ተወግዶ ሌላ ለኢትዮጵያ የተመቸ ዴሞክራሲያዊ የሆነ መንግስት ይመስረት ወይም ይቋቋም የሚል ተቃዋሚዎችም ስለነበሩ የኤርትራ ተቃዋሚ ፓርቲዎች እነሱን አጠናክሮ ኤርትራን ከሻቢያ ግዛት ወይም ከኢሳያስ አፈወርቅ አስተዳደር ነፃ ማድረግ ይፈልጉ ነበር። አቶ መለስ ደግሞ ይሄን አይፈልጉም ነበር። ስለዚህ ጦርነቱን የኢትዮጵያ መንግስት አሸንፎ እስከ ባረንቱ ድረስ የተወሰነ ኤርትራ አካባቢን ጭምር ተቆጣጥሮ ይያለ በዚሁ ገፍተን እንቀጥልና አስመራ ድረስ ገብተን የኢሳያስ መንግስት እናስወግድ የሚል አቋም ያዙ። ይሄን ስዬ ብቻ ሳይሆን የሂደን አመራሮች ወይ የባዲን አመራሮችም አቋም ጭምር እንደነበረ እናቱ ተፈራዋሏ የመሳሰሉት ይነገራል። መለስ ግን አስቆመው። ያው ጠቅላይ ሚኒስትር ስለሆነ በገ መንግስቱ መሰረት የጦር ኃይሎች ጠቅላይ አዛዥ ነው። እነዛ እንደዛ ቢፈልጉ ሚኒስትሩ መከላከያ ሚኒስትሩም እንደዛ ቢወስን የመጨረሻው ውሳኔ የሚሰጡት ጠቅላይ ሚኒስትሩ ስለሆኑ ጦርነቱ እንዲያቆም አደረጉት። በዓለም አቀፍ ማህበረሰብም ተጽዕኖ፣ በአፍሪካ ህብረትም ግፊት ተብሎ ነገር ግን አቶ መለስ ስላልፈለጉ እንዲቀጥል አስቆሙት። በዚህ ምክንያት ከፍተኛ የሆነ ልዩነት ተፈጠረ በመካከላቸው። ጦርነቱ እንዳለቀ ወደ አሁኑ ወደ ግምገማ ሲቀመጡ ታድሶ ብለው የተከሰተውም ነገር ያለው በጊዜው ከነበሩት ትህነግ ወደ 30 የሚሆኑ የማዕከላዊ ኮሚቴ አባላት ውስጥ በስብሰባ ላይ የተገኙት ከ25 26 አካባቢ ነበሩ። ከዛ ውስጥ 12ቱ ተለዩ። 13ቱ አቶ መለስን ሀሳብ ደግፈው አቋም ያዙ። በዚህ ምክንያት 12ቱ ከድርጅት እንዲታገዱ ተደረገ። በዚህ ሂደት የድርጅቱ የትህነግ ኦዲትና ቁጥጥር ኮሚሽን የሚባል አለ። የኦዲትና ቁጥጥር ኮሚሽን ሰብሳቢው እና አባላቱ ይሄ አካሄድ ትክክል አይደለም፣ የድርጅቱን ህገ ደንብ የጣሰ ነው፣ ስለዚህ ነገሮችን ቆም ብለን ማየት አለብን፣ ጉባኤ ቶሎ ተጠርቶ በጉባኤ ነው ይሄ ጉዳይ መወሰን ያለበት የሚል አቋም ነበረው። እንደዚያ ያሉትንም የቁጥጥርና ኦዲት ኮሚሽን አባላት አንዳንዶቹን የማባረር አንዳንዶቹን የማገድ የማስፈራራት አርፋችሁ ተቀመጡ የማለት የነመለስ ቡድን ሲሰራው የነበረ ስራ ነው። በዚህ ምክንያት ትህነግ አደጋ ውስጥ ወደቀ፣ ለሁለት ተሰነጠቀና በጣም ችግር ውስጥ ወደቀ። እሱ ብቻ አይደለም፣ በሌሎችም ላይ ከፍተኛ የሆነ ተጽዕኖ ፈጠረ። ለምሳሌ ኦህዴድ ላይ ከፍተኛ የሆነ ተጽዕኖ ፈጥሮ በርካታ የኦህዴድ ካድሬዎች የተባረሩበት የኦህዴድ መስራችና የመጀመሪያው ሊቀመንበር ኩማ ደመቅሳ ከኃላፊነት ተነስተው ተራ አባል የሆኑበት ሌሎች አባዱላ ገመዳ ከመከላከያ ጀነራል ነበሩ። ወደ ድርጅቱ መጥተው ድርጅቱ እንዲመሩ እንዲያድኑ የተሰራበት ወቅት ነበረ። ደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ግንባርም እንደዚሁ አመራሮቹ ችግር ውስጥ ወድቀው በተለይም እነ ቢተው በላይ ጋር አብረው ይሰሩ ስለነበረ አቶ አባተ ኬሾ የሚባሉ የደቡብ ክልል የመጀመሪያው ፕሬዚዳንት ከስልጣን የተወገዱበት ከዛ አልፎ የታሰሩበት የእሳቸው ደጋፊ እና በዛ ዙሪያ ጥርጣሬ ውስጥ ይወድቅ የነበረ በርካታ ካድሬ የተባረረበት የታሰረበት ሁኔታ ተፈጥሮ ነበር። በዛን ጊዜ ምንም ነገር ሳይሆን ሳይንገጫገጭ የቆየው ብአዴን ነው። የብአዴን አመራሮች በትህነግ መካከል የነበረውን ክፍፍል እንደውም ለማስታረቅ ለማግባባት የሚችሉትም ሞክረው ነበረ። ግን እነዚያ ያፈነገጡት ሰዎች ትንሽ ትቢቱ ከፍ ያለ ስለነበረ ደግሞ እናንተን ማናችሁና አይነት ንቀት ያሳዩ ነበረ በብአዴን አመራሮች ላይ ቀደም ሲል የነበራቸውን የበላይነት አየ ያስቡ ስለነበረ ከዛ በኋላ ብአዴን አመራሮችም እንግዳ ሲለይላችሁ እስኪ ሞክሮ ራሳችሁን እዛው ቻሉ ብለው የተውበትና አቶ መለስ እንደግፎ እንደውም ሀገር መንግስት እንዳይፈርስ እና ኢህአዴግም ችግር ውስጥ እንዳይወድቅ የቻሉትን ጥረት አድርገዋል። የአቶ መለስ ቡድን ተጠናክሮ እንዲወጣ ግን አስተዋጽኦ አድርገዋል ማለት ነው የብአዴን ሰዎች። ብአዴን ግን ምንም በውስጡ በመካከሉ ምንም ችግር ሳይፈጠር የዘለቀበት ሁኔታ እንደነበረ ማየት ይቻላል። እንደዛም ሆኖ ዞሮ ዞሮ ግን ያው ከትህነግ መሪዎች ተላላኪነት ይወጣ አልነበረም። ሰው ያኔም የቁጥጥርና ኦዲት ኮሚሽኑ ሰሚ አጥቶ ሰሚ ማጣት ብቻ አይደለም አርፈ ተቀመጥ ተብሎ ችግር ውስጥ ወድቆ የነበረበት እንደነበረ እናስታውሳለን። አሁንም እየተከሰተ ያለው እሱ ይመስለኛል።
አሁን እንደምታስተውሰው በጊዜው አስተዳደሩና በፓርቲው ሰዎች መካከል ልዩነት አለ። አዎ። ጌታቸው ረዳ ፕሬዝዳንት ነው ፍላጎት አልነበራቸውም ዋና ዋናዎቹ። ጀነራል ጻድቃን ክልሉን በበላይነት እንዲመሩም ይፈልጉ አይመስለኝም አሁን ፓርቲ ውስጥ ያሉ ሰዎች። ሰው የነሱ ተሰሚነት የነሱ የበላይነት የቀነሰ የደከመ ሲመጣ በጊዜው አስተዳደሩ ሰዎች ላይ ያው የተለያየ ህስ ግምገማ እና የማጋለጥ ስራ ይሰሩ ነበር። የማሳጣት በሚዲያዎቻቸው ሳይቀር የማሳጣት ስራ እግር እንዳይኖራቸውም የማድረግ በታች ያሉት የወረዳ የከተማ አስተዳደር የዞን አመራሮችን በማስተባበር ለጊዜው አስተዳደሩ እንዳይገብሩ ወይም ተጠሪ እንዳይሆኑ ከጊዜው አስተዳደር ጋር ተስማምተው እንዳይሰሩ ወይም ለዛ ታዛዥ እንዳይሆኑ እስከማድረግ ድረስ ሄደው እንደነበረ ለሊት እየተሰበሰቡ ምን ያህል ሲራ ያሲሩ እንደነበረ ያው በራሳቸው ሚዲያዎች ሰምተናል። ስለዚህ የአሁን ያወጣው የቁጥጥርና ኦዲት ኮሚሽን ያወጣው መግለጫ ስጋቱን የገለጸው እነት ነው። እኔ ስጋቱን ጋራዋለሁ። ተነክ በዚህ ሁኔታ ተጠናክሮ ይወጣል ወይስ የመፍረስ አደጋ እንጃቦበታል የሚለው ነገር ካየህ አንደኛ በራሱ ሂደት በውስጣቸው ባለሽ ኩቻ የቆየ እንግዲህ ይሄን ያህል ጊዜ በየጊዜው የተሻከቱ በየ10 ምናምን አመቱ መተው ዝደርሰዋል። ከዚህ በኋላ በዚህ መልክ የሚከተሉ አይመስለኝም። ምክንያቱም አዲስ ትውልድና የቆዩት አመራሮች የሚጣጣሙ አይነት አይመስለኝም። ሶ ወይ ፈርሶ የሚሰራበት እንዳዲስ እንደገና አለም ደግሞ ከዚህ አደጋ ወጥቶ ተቀባይነት በአብዛኛው የትግራይ ህዝብ ወይም በአብዛኛው ወጣቶች ወይም ፖለቲከኞች ተቀባይነት አግኝቶ ከዳነ ሌላ ፈተና አለው። እንደምታውቀው አሁን ህጋዊ ፓርቲ አይደለም ተነክ በብሔራዊ ምርጫ ቦርድ የተመዘገበና የሚታወቅ በሀገሪቱ የፖለቲካ ሂደት ውስጥ ቀጥተኛ ተሳታፊ ሆነ አይደለም። አሁን ዘው ትግራይ ላይ ታጥሮ ተወስኖ የትግራይ ጊዜያዊ አስተዳደር በስምምነቱ መሰረት እየመራ ነው ያለው። ይሄም የሆነበት በፕሪቶሪያው ስምምነት ሰነድ ህጋዊ መነሻው ለሱ ያን ከዛው እጭ ግን በሀገሪቱ ፖለቲካ ውስጥ ለመሳተፍ የሚያስችል ህጋዊ እውቅና የለው። ስለ አንዱ ፈተና እሱ ነው። በዚህ ይሄኛው ፈተና ያለ ይባስ ብሎ ደግሞ ወስቶ በራሱ መካከል አለመግባባት ፈጥሮ ለመፍረስም አደጋ ውስጥ ወድቋን የሚል የቁጥጥርና ኦዲት ኮሚሽን ሪፖርትን መስማት ወይም መግለጫን ማንበብ በጣም ያሳዝናል። እንግዲህ ይሄ ለምን ነው ወደዛ ውስጥ እንዲገቡ የሚያረጋቸው ካልክ ከአንድ ሚሊዮን በላይ ህዝብ የትግራይን ህዝብ ያስጨረሰ ጦርነት ያካሄዱት እነሱ ናቸው። የጀመሩት እነሱ ናቸው። ህዝብን አሳስተው ህዝብን አታለው ለህልውን አደጋገጥሞና ትግራይን ሊያጠፋ ጄኖሳይድ ሊፈጽም ወደ ትግራይ ጦር ላከ የፌደራል መንግስት፣ ከዚ አልፎ ኤርትራ መንግስት እንዲተባበር አረገ፣ ከዚ አልፎ የአማራ ኃይሎች አስተባበረ። ስለዚህ በጥምር ኃይል ትግራይን ለማጥፋት ጄኖሳይድ እየፈጸመ የመጣ መንግስት አስተዳደር ሲሉ ነው የነበሩት። በተግባር እሱ ነው የሆነው የሚል ደግሞ ጥያቄ የሚያነሱ ወገኖች አሉ። ፌደራል መንግስት የወሰደው እርምጃ ህግ የማስከበር ተግባር ነው። ጦርነቱንም የጀመሩት እነሱ ናቸው። ስለዚህ እንዴት ብሎ ነው የትግራይን ህዝብ ለማጥፋት የፌደራል መንግስት የሚሰራው የሚል ጥያቄ የሚያነሱ የራሳቸው የትግራይ ተወላጆች አሉ። ከብልጽግና ውስጥ ሆነው በከፍተኛ አመራርነት እየመሩ እያስተባበሩ፣ እንደውም የሁለተኛውን ዙር ጦርነት እኮ የመከላከያ ሚኒስትር የነበሩት የትግራይ ተወላጁ ዶክተር አብርሃም በላይ ናቸው። ስለዚህ ከዛም ከሳቸውን በታች በተለያየ ደረጃ ኃላፊነት በፖለቲካውም በወታደራዊ ተቋሙም በሌሎች ሀገራዊ ተቋማት ውስጥ የትግራይ ተወላጆች አሉ። እነዚህ የትግራይ ተወላጆች የትግራይን ህዝብ ለማጥፋት ዘሩን ለማጥፋት ቢሰራ ቢንቀሳቀስ ኖሮ የፌደራል መንግስቱም ይሁን ሌሎች አማራ ኃይሎች እንዴት አብረው ይሰራሉ? እንዴት ሊናቸው ሲፈቅዳል? ዘራቸው ወገናቸው እንዲጠፋ አብረው ይተባበራሉ? አንዳንዴ ዝም ብሎ ለማስጮህ ለፕሮፓጋንዳ ስራ ሲባል የሚደረግ ነገር አለ። እንግዲህ ያ ያስጮሁት ነገር ያ ብዙ ያሉለት ነገር አሁን የሰላም ስምምነቱ ሲፈጠር እውነታው የት ነው ያለው የሚል እና እንቅስቃሴ ሲኖር ህዝብ ለህዝብ ሲገናኝ አንጻራዊ ሰላም ሲሰፍን ለምን የሚል ጥያቄ መጠየቁ አይቀርም። ህዝብ ሌላውም ወጣቱም የተማረውም የህብረተሰብ ክፍል ነገሮችን የማመዛዘን እድል ያለው የትግራይ ተወላጅ ለምን ይላል። ዲያስፖራውም እንደዚሁ እውነት እንደዛ ነው እንደ ነበረው የሚል ጥያቄ ማንሳት ይጀምራል።
ያን የጣቱን የሚከሰረው ወደ አመራሩ ነው። አመራሩ ደግሞ ከዚህ ተጠያቂነት መዳን ይፈልጋል። ታስታውስ ከሆነ የአንድ የቢቢሲ ትግርኛ ነው ይመስለኛል ዶክተር ደብረጽዮንን አንዴ ጠይቀው ነበር ጋዜጠኛ። እና ሂደቱን ገና እንገመግመዋለን ገና እዚህ ደረጃ አልደረስንም በሂደት እንገመግመው ነው የሚታወቀው ማለት ያለመጣና መጨረሻ ላይ እንግዲህ ይሄን ጦርነት መርተዋል ከዛም በፊት የነበሩ ሐላፊነት አሉና እርሶ በምን እንዲታወሱ ነው የሚፈልጉት? 1 ሚሊዮን ያለቀበት ህዝብ ጦርነት መርተዋል አሁንም የትግራይ ህዝብ ችግር ውስጥ ነው ያለው በምን እንዲታወሱ ነው የሚፈልጉት ብለው ሲጠየቁ በዚህ ላይ መልስ የለኝም ብለው ነበር የዘጉት። ስለዚህ የተጠያቂነት ጉዳይ ሲመጣ እርስ በርስ መሻኮት ይኖራል። አንዱ ወደ ሌላው ለመግፋት አንደኛው ራሱን ነፃ ለማውጣት ሌላኛውን ተጠያቂ ለማድረግ የሚያስችሉ ሽኩቻዎች ይኖራሉ። አንድ እሱ ነው። ሁለተኛው በዚህ ጦርነት ውስጥ የሚሆን ከዛም በኋላም ይሁን በፊት በሙስና የተዘፈቁ አመራሮች አሉ። የእርዳታ ሀል ሳይቀር እኮ ዘርፈው ከዛ ረጂዎች እኮ አቁመዋል። የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይድ ወርልድ ፉድ ፕሮግራም ወይም የዓለም ምግብ ድርጅት እርዳታ አንሰጥም ወደ ትግራይ አንልክም ብለው እኮ እስከ ማቋረጥ ደርሰዋል። ይህን ያክል ችግር ያለበት አመራር ነው እንግዲህ ትግራይ ክልል ውስጥ ያለው። ከዛም አልፎ የጊዜያዊ አስተዳደሩ እንኳ ሲቋቋም ሁሉንም የፖለቲካ ኃይሎች አይደለም ያሳተፈው። በስምምነቱ በሰላም ስምምነቱ መሰረት ሁሉም የፖለቲካ ኃይሎች እንዲሳተፉ ይጠበቅ ነበር። ብልጽግናን ጨምሮ ዛው ክልላዊ ፓርቲ ዶክተር ትግራይ ክልል ውስጥ የለም። አንዳንዶች አሁን በተለይ ደግሞ የሚጨቃጨቁት ሽኩቻውም በተለይ ጊዜያዊ አስተዳደሩ የብልጽግና ተወካይ ሆናል ብለው የሚያስባሉና ከጦርነቱማ እሳቤ ወደ ኋላ ተመልሰው ይመስለኛልና ምናልባት ይሄ ነገር እሱም ጥርጣሬ ሊኖር ይችላል። አቶ ጌታቸው ረዳ የሚመሩትና ጀነራል ጻድቃን ከፌደራል መንግስቱ ጋር መልካም ግንኙነት ሲፈጥሩ እነ ዶክተር ደብረጽዮን እዛ ቀርተዋል። ስለዚህ ይሄ የሚፈጥርባቸው ስጋትና ጥርጣሬ አለ። ከአቶ ማን ነው ከዶክተር አብይ ጋር መጥተው ሲመክሩ ሲሰባሰቡ ሲዋዩ ሲሸላለሙ አይተዋል። ይሄ በእነዛ ላይ የሚፈጥረው ስጋት አለ። እዛ ውስጥ ደግሞ እነ ጌታቸው አሰፋ አሉ፣ እነ ዓለም ገብረዋህድ የሚባሉ ተንኮለኞች አሉ። እንዲህ አይነቱን ነገር በአዎንታዊ መልኩ ሳይሆን የሚያዩት በስጋት ነው። ስለዚህ በዚህ ምክንያት በውስጣቸው እንዲህ አይነት ሽኩቻ ባይፈጠር ነው የሚገርመው የነበረው እንጂ ተፈጥሯል። እሱ እየተጠናከረ መሄዱ አይቀርም። በዚህ በቁጥጥርና ኦዲት ኮሚሽኑ ስጋት መሰረት ምናልባትም ህወሓት ፈርሶ እንደገና የሚሰራበት ሁኔታ ሊፈጠር ይችላል። እውነቱን ለመናገር እንደው እኔም ፈርሶ ቢሰራ ለትግራይ ህዝብ የሚጠቅም ነገር ይወጣው ይሆን ብዬ አነሳለሁ። አለዛ አሁንም ተጠጋግኖ የሚቀጥል ከሆነ የትግራይ ህዝብ መከራ ህዝቡ ይፈልጋል ወይ የሚለው ምናልባት ህዝቡ ዝም ብሎ በታሪክ አሁን አላር መቶ ምናምን ዓመት የሞላው ፓርቲ ነው። ኖ መቶ ዓመት አልሞላውም ገና 50 49 ዓመት ነው። ግን ቀደም ሲል ቀዳማዊ ወያኔ ምን ይያሉ ለማራቅ ይፈልጋሉ፣ ከዛ ጋር ለማያያዝ ታሪኩን ይፈልጋሉ። እሱም ቢሆን የራሱ ችግር ያለበት ይመስለኛል። ቀዳማዊ ወያኔ በነገራችን ላይ የትግራይ ህዝብ የአመፅ እንቅስቃሴ መገለጫ አይደለም። የራያ ህዝብ የአመፅ እንቅስቃሴ መገለጫ ነው። ምናልባት መጽሐፉን ሰጥቻለሁ፣ አይተው ከሆነ የራያ ህዝብ የማንነት ጥያቄ ነው ላይ በዛን ጊዜ የነበረው አመፅ የራያ ላይ ነው የተነሳው። የራያ ህዝብ ነው ያከታተለው። ከዛ በእርግጥ ወደ ትግራይም ተስፋፍቶ መቀሌና ዙሪያውን የተቆጣጠረበት ሁኔታ ተፈጥሮ ነበረ። በዛ ወቅት የእንደርታና የክልት አውላሎ አውራጃ ሰዎች ተሳትፈዋል። በተቃራኒው ደግሞ በደጃዝማች ገብረ ህይወት መሸሻ የተመራ የአድዋ አውራጃ እና ሌሎችም አካባቢዎች ሰራዊት መጥቶ ያከሸፈበት ከእንግሊዝ የጦር አውሮፕላን ድብደባ ጋር ተደምሮ ወይም ታግዞ የአመፅ እንዲከሽፍ ያደረጉበት ሁኔታ አለ። ስለዚህ እነሱ ታሪካቸውን ከዛ ለማያያዝ ይሞክራሉ፣ ግን በጭራሽ አያያዝም አይገናኝም። አንደኛ ያ የነበረው እነሱ ቀዳማዊ ወያኔ የሚሉት አላማውም አመራሩም እንቅስቃሴውም የተለየ ነው። ያኔ በዝርዝር እናየዋለን። የእነሱ እነዚህኞቹ ደግሞ ሪቮሉሽነሪ ናቸው። የአቤታዊ ዴሞክራሲን ይዘው የሚመሩ እና ትግራይን ለመገንጠል የሚንቀሳቀሱ ነው የነበሩት። ስለዚህ ባለፉት 49 ዓመታት በዚች ሀገር በትግራይ ውስጥ ብዙ የሰሩት ጥፋት አለ። በአንጻራዊነት ደግሞ ትግራይን ነፃ ወጥተናን የሚል ታሪክ ለማስመዝገብ ጥረት ያደርጋሉ። የትግራይን ህዝብ ከድህነት ለማላቀቅ ምንችለውን ሰርተናን ብለው በተፈጥሮ ሀብት ጥበቃ፣ በመሰረተ ልማት፣ በኢንዱስትሪ በእርግጥም በተወሰነ ርቀት ሂደው ነበረ።
እነዚህ ሁሉ ባለፉት 3 አመታት በተካሄዱ ጦርነቶች አብዛኛዎቹ ጥያቄ ውስጥ ወርቀዋል። በተለይ ኢንዱስትሪዎች የፈራረሱበት ሁኔታ እንዳለ ሰምተናል። መሰረተ ልማቶችም በአንድ ወይ በሌላው መልኩ ችግር ውስጥ ወርቀዋል። ስለዚህ የትግራይ ህዝብ ችግር ውስጥ ነው የከተቱት እንጂ ከሌላው ህዝብ ጋር እንዲጋጭ በጥርጣሬ አይን እንዲታይ እንደድሮ አሁን የትግራይ ሰው አማራ ክልል ውስጥ ዘና ብሎ መስራት መኖር ይችላል ወይ? ኦሮሚያ ክልል ውስጥ በዛ ሁኔታ ተረጋግቶ መስራት መኖር ይችላል ወይ? ሌሎች ክልሎች ሶማሌ ውስጥ ወይም ሌላው አፋር ውስጥ ይህን ማሰብ ይጠይቃል። ኢቭን አዲስ አበባ እንኳን አሁን ተሳቀው የሚኖርበት ሁኔታ እንዳለ አውቃለሁ። ስለዚህ ይሄን ነው ያተረፈለት። የትግራይ ህዝብ በባህሪው አንደኛ መሬቱ ጠባብ ነው፣ ለምነቱን ያጣ ክልል ነው። ስለዚህ ያለውን ህዝብ ሁሉንም መሸከም አይችልም። ሶ ያለው አማራጭ ትግራይ ተወላጅ ወደ መሃል ሀገር እየመጣ በሞያው በጉልበቱ በእውቀቱ እየሰራ መኖር እና የተሻለ ሀብት ማፍራት ነው። ይህን ደግሞ በተግባር አሳይቷል ባለፉት ዘመናት። አሁን እኮ ይሄ ነው ጥያቄ ውስጥ እንዲወድቅ ያደረገው። በትግራይ ተወላጅነቱ ለጥቃት እየተጋለጠ ነው መጥቷን የባለፉት 2-3 ዓመታት እንደውም ባለፉት 5 ዓመታት ኦልሞስት በዚህ አይነት ሁኔታ ነው ያለፈው። እና እኔ አሁንም የትግራይ ህዝብ ሰላም ሊያገኝ የሚችለው የተረጋጋ ሁኔታ ሊፈጥር የሚችለው ከሌላው የኢትዮጵያ ህዝብ ጋር መልካም ግንኙነት እንደገና ሊመሰረት የሚችለው ትህነግ የሚባለው ድርጅት ፈርሶ በሌላ ተራማጅ ዴሞክራሲያዊ እና የአብሮነት ሳቢ ያለው ፍትሃዊ የሆነ የፖለቲካ ቡድን ሲተካ ነው የሚል ክልሉን የሚወክል ክልሉን የሚመራ የሚያስተባብር ኃይል እስካልወጣ ድረስ አሁንም ትህነግ ካለና የሚቀጥል ከሆነ የትግራይ ህዝብ ከምንም በላይ የተጎዳ ነው የሚሄደው። እስካሁንም ተጎድቷል። ይሄንም ታሳቢ ማድረግ መልካም ይመስለኛል። እንደው ዶክተር እንደው እናስምርና ምናልባት እንደው እንደው በፐርሰንት እንደው ብናስቀምጠው ብዬ ነው ምናልባት የመፍረስ እድሉ ያው ከራሳቸው አንደበት ነው የወጣውና ከራሳቸው ውስጥ ነው የወጣውና ይፈርሳል ብለን መደምደም እንችላለን። ከባድ ነው። 50-50% አድርገን እናስበው እንችላለን። የመፍረስ እድሉ 50% ሊሆን ይችላል። መልሶ የማገገም ከዚህ በፊት ያለው ልምድም ስላለ ያን ልምድ ተጠቅሞ ችግሮቹን ፈትቶ እንደገና ተግባብቶ ወደ አንድ አምጥቶ የመቀጠል እድሉ 50% ይሆናል። ግን ያን ያህል እንደድሮ ጠንካራ ፓርቲ ሆኖ ተጽዕኖ ፈጣሪ ፓርቲ ሆኖ ይከተላን ብዬ አላስብም። እንዳልከው ግለሰቦች አይደለም ያሉት፣ ተቋም ነው ያለው። የድርጅቱ የቁጥጥርና ኦዲት ኮሚሽን ነው ይህንን መግለጫ ያወጣዋል። ስለዚህ እሱ ዝም ብለው በስሜት እንደዚያ አይሉም። አዝማሚያውን አይቶ የአባላትን የአመራሩን ችግር፣ ፍላጎት፣ ስሜት እየሄዱበት ያለውን መንገድ ግምገማ እያደረጉ አለ። ሰው እዛ የታዘበውን ነገር ይዞ ነው እንግዲህ ለማስጠንቀቅ አስቀድሞ ስጋቱን ለመግለጽ ጥረት ያደረገው። ይህን ነገር መግለጹ ተገቢ ነው ብዬ አስባለሁ። ትነግም የመፍረስ እድሉ በዛው ልክ ሰፊ ነው፣ እንዲሁ በቀላሉ የሚታይ አይደለም። ነገር ግን ያለቀለት ነው ማለት አይቻልም። የመዳን እና አፈር ልሶ የመነሳት እድሉ አለ። በተግባርም ያየነው ነው። ለምሳሌ ባለፉት 3 ዓመታት የመጀመሪያዎቹ ጦርነት ሂደቶች ተዳክመው ነበራል። መቀሌ ለቆ ወደ ተንቤን ወደ ጫካ ገብቶ የነበረበት ሁኔታ እንደውም ኦልሞስት ጠፋ ተብሎ እንደውም ጀነራል ብርሃኑ ጁላ በጊዜው ደብረጽዮን የት አለ ከሌ የት አለ እያሉ ነው አሁን ግለሰቦችን እያፈላለግን ለመያዝ እና በቁጥጥር ስር ለመዋል እየሰራን ያለ ነው እንጂ የተጠናከረ የተደራጀ አሁን አሃድ ወይም ሊዋጋ የሚችል ፊት ለፊት ከመከላከያ ጋር ሊዋጋ የሚችል የተደራጀ ሰራዊት የላቸውም የሚል ግልጽ እንትን ተነስቶ ነበር። ክቡር ጠቅላይ ሚኒስትሩም ለዱቄት በነዋል። ያ የበነነ ነገር ተመልሶ ተሰባስቦ እህል ዱቄት ሊሆን አይችልም የሚል መግለጫ ሰጥተው ነበር። በተግባር የሆነው ግን እሱ አይደለም። በአጭር ጊዜ ውስጥ መልሰው ተደራጅተው አሰልጥነው አደራጅተው ኃይላቸውን አስተባብረው መላው ትግራይን የተቆጣጠሩበት ከዚ አልፎ ሰሜን ሸዋ ድረስ የመጡበትን ታሪክ ስታይ የቅርብ ጊዜ ሁኔታ ስለሆነ አሁንም ሙሉ በሙሉ ሞተዋን ወይም ደክመዋን ወይም ሊፈርሱ ይችላሉ የሚለውን ነገር መውሰድ ከባድ ነው። የመፍረስ እድላቸው ግን ከፍተኛ ነው። መልካም ዶክተር፣ እንደው በዚህ ጉዳይ ላይ ምናልባት ተጨማሪ መረጃዎች ምናልባት ሊወጡ ስለሚችሉ ያው እኛም ተከታትለን ለህዝቡ እናቀርባለን ብዬ ተስፋ አደርጋለሁ። እንደው በቀጣይ ክፍለ ጊዜም እንደው ከእርሶ ጋር ያዝነው ብዙ የምናነሳቸው ሀሳቦች
ይኖራሉ። በተለይ ደግሞ የሰሜኑን አካባቢ በተመለከተ ፖለቲካዊ፣ ማህበራዊ እና ኢኮኖሚያዊ ጉዳዮችን በቀጣይ ክፍሎች የምናነሳቸው ይሆናል። በተለይ ደግሞ በራያ በወልቃይት እንዲሁም ደግሞ በትግራይ በአማራ ክልል አካባቢ ያለውን በፊት ጀምሮ ስቲል እስካሁን ድረስ ያለውን ጉዳዮች የምናነሳለን እና እንደው አገራችንም ሰላም እንድትሆን ነው በእግረ መንገድ ድርጅት ወይም ደግሞ ሚዲያችንም የሚመኘው፣ እርሶም እንደዛ እንደሚመኘው አውቃለሁ እና ያንን እየተመኘን የዛሬውን ፕሮግራም በዚህ እናብቃ። በቀጣይ ጊዜ እነዚህን ሀሳቦች እናነሳለን። ዶክተር፣ ለጊዜው አመሰግናለሁ። እዚህ ድረስ እኔም አመሰግናለሁ። ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስላል። የኛ መድረክ ፕሮግራማችን ላይ ማህበራዊ፣ ኢኮኖሚያዊ ጉዳዮችን እናነሳለን። በዚህ ሀሳብና በምናነሳቸው ጉዳዮች ላይ ሀሳብና አስተያየታችሁን ከስር በምትመለከቱ ስልክ ቁጥር አድርሱን፣ እኛ መልሰን ወደ እናንተ እናደርሳለን። ጥያቄ ካላችሁም ወደ እኛ መላክ ትችላላችሁ። አብራችሁን እስካሁን ድረስ ስለቆያችሁ እጅግ አድርገን እናመሰግናለን። ቤተሰብ ያልሆናችሁ ደግሞ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ይህንንም ሀሳብ ደግሞ ላልደረሳቸው ሰዎች እንድታደርሱ እየጋበዝን የዛሬውን ፕሮግራማችን በዚያ በቃን። መልካም ጊዜ ይሆንላችሁ።